በኢትዮጵያ ሰላም ልማትና ብልጽግና ድርጅት የተዘጋጀ በኢሬቻ በዓል አከባበር ላይ ያተኮረ የፓናል ውይይት ኢሬቻ የሰላም የአንድነት ተምሳሌት በሚል መሪ ቃል በኢሊሊ ሆቴል ተካሂዷል። የኢትዮጵያ ሰላም ልማትና ብልጽግና ድርጅት ፕሬዝዳንት አብዲ አማን ኢሬቻ የሰላም የአንድነት ተምሳሌት መሆኑን ጠቅሰው በዓሉ በሰላም እንዲከበር ሁሉም ወጣት የድርሻውን ሊወጣ ይገባል ብለዋል። ኢሬቻ ለህብረተሰቡ ሰላም ብሎም ለሀገር ሰላም ትልቅ ሚና ያለው በዓል መሆኑን ጠቅሰው በፓናል ውይይቱም ሰላም በልማትና በአገር ግንባታ እንዲሁም በህዝብ በዓላት ላይ ያለው ሚና ከፍተኛ እንደሆነ መጠቀሱን ተናግረዋል። የማህበረሰብ እሴቱን ሌላ ማህበረሰብ አውቆ እንዲረዳዱ ለማድረግ ነው። ኢሬቻ ሰላም ነው፣ ኢሬቻ ለሰላም በሚል መሪ ቃል ጥልቅ ጥናት የሆነ ፓናል ውይይት አዘጋጅተን አባሎቻችንንም ከኦሮሞ ማህበረሰብም ብዙ ማያቅ ሰዎች አሉ። ይህም ግንዛቤ ለማስጣትና ሰላሙን ለማስፈን ከራሱ ጋር ታርቆ የፈጣሪ ለማመስገን ሲሄድ ምንድን ነው አስተዋጽኦ ኢሬቻ ለሰላም በሚል መሪ ቃል። ፕሬዝዳንቱ በቅርቡ የተቋቋመው የኢትዮጵያ ሰላም ልማትና ብልጽግና ድርጅት በሀገሪቱ ሰላም የልማትና የብልጽግና ጉዳዮች ላይ በትኩረት እየሰራ ነው ብለዋል። የኢሬቻ በዓል የሰላም የአንድነት ተምሳሌት በዓል በመሆኑ ወጣቶች በዓሉን ከትውልድ ወደ ትውልድ በማሸጋገር ለሀገሪቱ የኢኮኖሚ የገቢ ምንጭ እንዲሆን በትኩረት ሊሰሩ እንደሚገባ ተናግረዋል። በዓሉ የሰላም የአንድነት ተምሳሌት በመሆኑ በዓሉ በሰላም እንዲከበር በተለይ ወጣቶች የበኩላቸው ሚና እንዲጫወቱ ጥሪ አቅርበዋል። ኢሬቻም ለሰላም ማሆኑ ለአንድነት ማሆኑ መታወቅ ይኖርበታል። አባሎቻችንም ይህን ለሰላም ዘብ ሆኖ የኢሬቻ ለቱሪዝም እንዲውልና ለኢትዮጵያም አልፎ ለአፍሪካ ደረጃ ቱሪዝም የምንለው ሰላም ሲኖር ነው። ኢሬቻ ቃል በጣም ነው የሚያምሩ። ሰላም ሲኖር በሰላም እኛም በሰላም አክብረን ምንገባ ከሆነ አይደለም ኢትዮጵያዊ አፍሪካኖችም ዓለም አቀፍ በዓል ማሆን የሚችልና ገቢ የሚያስገኝ በዓል ነው። በፓናል ውይይቱ ኢሬቻ የሰላም ተምሳሌትና የኢኮኖሚ የገቢ ምንጭ መሆኑን የሚያሳይ ጽሑፍ ቀርቧል። ጥናታዊ ጽሑፉን ያቀረቡት በሰላም ሚኒስቴር የሀገር አቀፍ በጎ ፈቃደኞች ስራ አስፈጻሚ ገመቺስ ኢቴቻ በዓሉ የሰላም የፍቅር በዓል በመሆኑ በዓሉን በሰላም ለማክበር የሁሉንም ትብብር ይጠይቃል ብለዋል። ወጣት፣ ሽማግሌ፣ አደሲንቄ፣ ሴቶች አጠቃላይ ተደራጅተን በሰላም አክብረን ወንዙ ደርሶ አክብሮ እስኪመለስ ድረስ ሰላማችን ማረጋገጥ መቻል አለብን። መንገዶች መክፈት፣ እንደገና አጠቃላይ የሚሰጡ አገልግሎቶችን በአግባቡ መስጠት፣ ወንድሞቻችን ማክበር፣ መቀበል፣ አብሮነት እሱ ስለሆነ ማለት ነው። እሱ ቢደረግ የተሻለ ባህል ይሆናል የሚል እምነት ነው ያለኝ። የውይይቱ ተሳታፊዎች በበኩላቸው የኢሬቻ በዓል የኦሮሞ ሕዝብ ብቻ ሳይሆን ብሔር ብሔረሰቦች ባህላቸውን የሚያንጸባርቁበት በዓል መሆኑን ገልጸዋል። ከዚያም ባለፈ ኢሬቻ የሰላም የፍቅር በዓል መሆኑን በፓናል ውይይቱ ከፍተኛ ግንዛቤ እንዳገኙ አስረድተዋል። ከጨለማ ወደ ብርሃን ያወጣህን አምላክ ተመስገን። ሌላ ምን የለው፣ ታሪክ የለው። ይሄ ነው ያለው ነገር። አሁን ላይ በተለይ ያው በዩኒስኮ ጥሩ እያስመዘገበ በልማቱም በምንም ጥሩ ነገር ስላለ አሁን በልዩ ሁኔታ እንግዳ ተቀብለን እንደምንሸኝ እርግጠኛ ነን። በዛሬ ፓናል ውይይት ላይ ኢሬቻን የተመለከትንበት እንትን ከኢሬቻ ጥሩ ነገሮች እንደሚወጡ ባህላዊ ሴቶች እንዳሉት በተለይ ስለ ሰላምና ስለ አንድነት በጥልቀት ያላቸው ሀሳቦች እጅግ በጣም አስገድመውኛል እና ከእኛም ማህበረሰብ በተለይ ከአማራው ማህበረሰብ ዘንድ ኢሬቻን ምን ይመስላል የሚለውን ነገር የተሻለ ግንዛቤ ያገኘሁበት ቀን ነበር። የዘንድሮ የኢሬቻ በዓል በአዲስ አበባ ሆረ ፊንፊኔ መስከረም 25 እና በቢሾፍቱ ሆረ አርሰዴ መስከረም 26 ይከበራል።